በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምስከይሳ ቆያችሁ። አሜን። እንደ እግዚአብሔር እንደ ቸርነቱ እንደ ኃጢአታችን እንደ በደላችን ሳይመለከት እስከይሳ ያቆየን አምላካችን ስም የተመሰገነ ይሁን። በባለፈው ሳምንት የታውዶ ኮስቲዩብ ትምህርታችን እንዴት የሰላምታ ቅኝትን መቃኘት እንደምንችል አይተን ነበረ። በዛሬ ትምህርታችን ደግሞ የአንቺሆየለኔ ቅኝት ወይም ደግሞ ሶስተኛ ቅኝታችንን ማለት ነው እንዴት መቃኘት እንደምንችል ከሁለቱ ከሰላምታና ከትዝታ ጋር ያለው ልዩነት ምን ይመስላል የሚለውን አብረን እናያለን ማለት ነው እንደ እግዚአብሔር ፍቃድ። ስለዚህ ይህ የተቃኘው አሁን አንቺሆየ ነው። ይህ ማለት ነው ላላላላላ ወይም ደግሞ ስለቸርነትህ በሚል ነው የተቃኘው ማለት ነው። በባለፈው ሳምንት ያየናቸው የሰላምታና የትዝታ ቅኝቶች ግን በዚህ ሜጀር ተነስተን ስናያቸው ላላላላላ ወይም ደግሞ ሰላም ለማርያም የሰላምታ ቅኝት ማለት ነው። ላላላላላላ ወይም ደግሞ ገብረ መንፈስ ቅዱስ ይህ ደግሞ የትዝታ ቅኝት ነው ማለት ነው። ልዩነቶቹ ያሉት አንቺሆየ ላይ ማለት ነው ከሰላምታና ከትዝታ ላይ ሶስት ቁጥር ማለት ሰላምታ ላይ ሆነን ወደ አንቺሆየ ለመቀየር ሶስት ቁጥርን ወረድ እናደርጋታለን። እንዲሁም አምስት ቁጥርን ወረድ እናረጋታለን በግማሽ ማለት ነው። ምክንያቱም መጀመሪያ እንዳየነው የመጀመሪያ ትምህርታችን ማለት ነው የአንቺሆየለኔ ቅኝት የፎርሙላው ወይም ደግሞ ቀመሩ ግማሽ ሁለት ግማሽ አንድ ሙሉ አንድ ሁለተኛ አንድ ሙሉ አንድ ሁለተኛ ነው። የሰላምታ ግን አንድ ሙሉ አንድ ሙሉ አንድ ሁለተኛ አንድ ሙሉ አንድ ሙሉ አንድ ሙሉ አንድ ሁለተኛ ነው። ስለዚህ አምስት ላይና ሶስት ላይ ወረድ ማድረግ አለብን ማለት ነው። እንዲሁም ደግሞ ትዝታ ላይ ሆነን ደግሞ ወደ አንቺሆየ መቀየር ከፈለግነ ቀጥታ ሁሉንም ማፍረስ አይጠበቅብንም ወይም ደግሞ ሜጀር መቀየር ካልፈለግነ ማለት ነው። ስለዚህ ቀጥታ 3 እና 5ን ልክ እንደ ሰላምታ የተጠበቁ ናቸው ማለት ነው። ነገር ግን ይህች አንድ ቁጥር የሰላምታ አንድ ቁጥር ስለሆነች ምን ማድረግ አለብን ማለት ነው በግማሽ ከፍ እናደርጋታለን ትዝታ ላይ ከሆነ ማለት ነው ከፍ እናደርጋታለን። ስለዚህ 3ቱን እንቀይራለን ትዝታ ላይ ከሆነ ማለት ነው። በዚህ አይነት ሁኔታ እናያለን ማለት ነው። እንዴት እንቃኝ የሚለውን ድምፁን መያዝ ነው። ከዚህ በፊትም እንደተነጋገር ነው ሰላምታ፣ ትዝታ፣ አንቺሆየ የሚሉትን ለመቃኘት ሌሎችንም እና አምባሰልነት፣ ትዝታ ማይነር ወደ ላይ ስንሄድ ንዑሳን ቅኝቶች የሚባሉትንም ለመቃኘት የግድ ድምፆቹ መያዝ አለብን። ስለዚህ ከዚህ ተነስተን አሁን የአንቺሆየ ለኔ ቅኝትን ማለት ላላላላላላ ስለቸርነት የሚለው ይሆናል ማለት ነው። አሁን ለምሳሌ እቺኛዋን እንጠዋትና እስኪ ሶስት ቁጥር እስኪ ከቅኝቷ እናውጣ ማለትም ወይ ጠበቅ ማድረግ ነው ወይም ደግሞ መውረድ ነው ማለት ነው። አሁን ይሄ ቅኝቷ አይደለም ፈርሷል። ስለዚህ ሶስት ቁጥርን ማስተካከል አለብን። ሶስት ቁጥርን ለማስተካከል ግን ከዚህ በፊት ሰላምታ ላይ እና ትዝታ ላይ እንዳየ ነው ይቺን ሁለት ቁጥርን በድም ከሰማን በኋላ ወይም ደግሞ ሰምተን ካስተጋባን በኋላ ሶስት ቁጥርን በድምጻችን ቀድመን ማለት መቻል ማለት ነው። ለምሳሌ ይቺ ቁጥር ላ ነው የምትለው። ስለዚህ ይቺኛዋን ቁጥር በድምጼ ማለት አለብኝ። ላላ ስለ ይቺኛዋን ማምጣት አለብኝ ማለት ነው። ስለ ስለዚህ ይቺኛዋን አሁን ያመጣኋትን ድምፅ እንድትመጣ አደርጋታለሁ በመቃኝ ነው አማካኝነት ማለት ነው። አሁን ጠበቅ ብላለች። አሁን ደግሞ ትንሽ ላል
ወርዳለች። ይችኛዋ መታለች ማለት ነው። መታለኛለች ማለት ነው። ይቺ ሶስት ቁጥር በግማሽ ከሁለት በግማሽ ስለሄደችልኝ ይቺን ድምፅ አምጥቻታለሁ ማለት ነው። ቀጣይ አንድ ቁጥር ነች። አንድ ቁጥር የሰላምታ ስለሆነች አልነካትም፣ ምክንያቱም ሰላምታ ላይ ቃኝተናታል አንድን ቁጥር። ስለዚህ የሰላምታን አንድ ቁጥር ማምጣት ነው። ቀጣይ አምስት ቁጥር ላይ ነው። እስኪ አምስት ቁጥር እናፈርሳል። አሁን ትክክለኛ ድምፅ አይደለም። አንቺሆየ ላይ እንዲሰጠኝ የምፈልገው ትክክለኛ ድምፅ ስላልሆነ የግድ ማስተካከል አለብኝ ማለት ነው። ስለዚህ ይችኛዋ አምስት ቁጥር ስለፈረሰች አምስት ቁጥር ማስተካከል አለብኝ ማለት ነው። በድምፄ ብዬ ማለት ነው። የአንድን ቁጥር ሰምቼ የአምስት ቁጥርን በድምፄ ካልኩ በኋላ ነው ለማስተካከል የሚሄደው ማለት ነው። ስለዚህ አሁን ከዚህ ቀጥዬ ላላል ላላላላ አሁን ላ ምትል ድምፅ ነው የምፈልገው ማለት ነው። ይች ትሆናለች ማለት ነው ድምፅ ላላላላ ይሆናል ማለት ነው። ስለዚህ ይቺ ድምፅ የግማሽ ድምፅ ልዩነት ነው። ከዚህ እስከዚህ ያለ የግማሽ ድምፅ ልዩነት ይሆናል ማለት ነው። እስኪ ሙሉውን እንየው። ምን ይሆናል ማለት ነው? ስለቸርነትህ ይሆናል ማለት ነው። ከዛ በተለያዩ መዝሙር ከዛም በኋላ ቼክ በማድረግ ቅኝቱ ትክክል መሆኑ ማረጋገጥ ማለት ነው። ምናልባት የተወሰነች ኤረር ይኖራታል። ይህን ኤረር የምናስተካክለው ግን በየጊዜው ልክ እንደዚህ ስንቃኝና መዝሙሮቹን መዘመር ስንችል ነው። በመዝሙር ያ የለመድ ነው ወይም ደግሞ የሰማነው መዝሙር አልመጣለን ሲል ስህተቱን እናውቀዋለን ማለት ነው። በዛውም ቅኝቱን ወደ ፐርፌክት እየተጠቃን እንሄዳለን ማለት ነው። ለነበረን ጊዜ ሁሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ላበረታታችሁኝ፣ ሁሉንም አስተያየት ለሰጣችሁኝ ማለት ነው እግዚአብሔር አምላክ ያከብርልኝ። ለቀጣይም እገዛችሁ አይለየኝ። እኔም ከእናንተ ለመማር ሁሌም ዝግጁ ስለሆንኩ ማለት ነው፣ እየተማርኩም ስለሆነ ማለት ነው። በቀጣይ ጊዜ እንደ እግዚአብሔር ፍቃድ እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን።